በሳምንት ካስከፋኝ ነገር ቢኖር አንደኛ የማትሪክ ውጤት ነው። በጣም ያልጠበቅነው እና በቃ ያልገመትነው ነገር ነው። እስካሁን ካሳለፍኩት ሳምንት ውስጥ ምንም የተደሰት በቀን የለም። እንደውም የተከፋውበት ሰዓት አለ። እኛ ተማሪዎች ተምረን ለሀገር እንበቃ ነው አይደል እንዴ? ለምን ውጤታችን ያበላሹብናል? ውጤታችን እስከፈለግነው ድረስ ደግሞ ትክክለኛ ውጤታችን ይስጡን። ባሳለፍነው ሳምንት ካስከፋኝ ጉዳይ አንዱ ያው ማትሪክ ውጤት ወጥቷል። የ12ኛ ክፍል ተፈታኝ ነኝ እና ያው ውጤቱ ያው እንዳልጠበቅነው ነው። እኛ ብቻ ሳይሆን በትምህርት ቤታችንም በአቅራቢያችንም ያሉት ልጆች ያልጠበቅነው ሆኖብናል እና ያው ውጤቱም እንደ መበላሸት ነገር አለው። ቅሬታችንን አስገብተናል እና ያው እኛ እኔንም እሱንም ያስከፋን በዚህ ሳምንት ይሄ ነው። ያው በዚህ ሳምንት ካስከፉኝ ነገሮች አንዱ ይሄ ነው። ያው ቅሬታችን ከጠበቅነው በላይ ውጤታችን ዝቅ ብሏል። ይህንም ቅሬታችን ለትምህርት ሚኒስቴር አመልክተናል። እስቲ በጎ ምላሽ እንደምናገኝ ተስፋ እናደርጋለን። ባሳለፉት ሳምንት ውስጥ ከከፋኝ ነገር አንዱ 10 ቀን 4 ነኝ። ነገር ግን ፈተና ስለነበረብኝ አዲስ አበባ ዩኒቨርሲቲ ፈተና ለመፈተን ልጄን ጥዬ በመምጣቴ በጣም ከፍቶኛል። በዚህ ሳምንት ያስከፋኝ ጉዳይ አንዱ የስራ መደብ ባማከለ መልኩ ነው። ምክንያቱም ወጣት ነን፣ በአግባቡ ሰርተን እኛም ተጠቅመን መንግስትን ለመጥቀም የምናደርገው እንትን ምንም ተሰሚነትና የሚሰማን አካልም የለም። ቀበሌ የሚሄደን ብዙ ነገር እንትን ብለና ይሄ ነገር ነው፣ ማንም ሰሚ የለም። እኔ ያስከፋኝ ነገር የለም። በዚህ ሳምንት በአብዛኛው ደስተኛ ነበርኩና ያው ቸርች ሄጃለሁ፣ መንፈሳዊ እንቅስቃሴዎችን አድርጌያለሁ፣ ደስ የሚለኝን እውነት ለሰዎች መስከሬያለሁ። ስለዚህ በቃ ሰዎች ሲጽናኑ ስላየው በዛ ደስ ብሎኛል እንጂ ያስከፋኝ ነገር የለም በዚህ ሳምንት። ከዚህ ሳምንት አንደኛው ካስከፉኝ ነገሮች የ6 ኪሎ ታሪክ ግሬድ አላስገቡልንም በሰዓቱ ያ አስከፍተኝ። ሁለተኛ ደግሞ የአዲስ አበባ ዝናብ ምርር አድርጎናል። ፀሐይ የሚወጣው በሰልፍ ሳይሰለፉ የሚያገኙት አዲስ አበባ ዝናብ